ሊያርጉ ሆዷ ላይ ጎራሩ እንደዚህ ያደረጉ ቀጣነን ያዳፉ ገቡ ካዝና ውስጥ የነበረ ብር ቁልፍ ልጅ እስከምሰጣቸው መተውኔን ጣሉኝ 480 ሺህ ብር ወሰዱ የቤቱን ዕቃ አውደሙ የሚፈልጉትን ጫኑ ወርቅ ይቀራላሉ ወርቅ ሰጠዋቸው መሳሪያ አንጣኔ የለኝም አልኳቸው ጎትተው አወጡኝ ያማራ የምትፈልጉትም ወሰዳችሁ ምን ቀራችሁ ስለ ያማራ ልጅ አይወለድም ክርስቲያን አይወለድም ብለው አስተኝተው ጎራዴውን ለዋለይ ህፃናት ፊት ነው ይሄ ተደረገው ህፃናቶች ምን ላርጋቸው እኔ ቤት ወርቅ ቢሆን ምን ያርግልኛ በትዳር 22 አመታችን ነው ስጋ ደሙን ተቀብለን ቆርበን ነው የተጋባ ነው እርሚዋ ገና 37 አመቷ ነው እመቤቴ ጌታ የተባብለን የኖርንን ህፃናት ፊት ነው የተደረገው እናንተ ፍረዱኝ እናንተ ወንድሞቼ ፍረዱኝ የፊድሪ ጠቅላይ የፊድሪ መንግስት ወይዘሮ ሳለ ወርቅ የፊድሪ ሰላም ሚኒስቴር የፊድሪ ጠቅላይ ፍርድ ቤት ፕሬዝዳንት የፊድሪ ጠቅላይ ሚኒስቴር ባለ ወይዘሮ ዝናሽ እናት ናቸው ወልደዋል አምጠዋል ያቁታል 9 ወር ድረስ ያቁታል ይህን ነገር ለጠቅላይ ሚኒስትሩ ያስረዱ እንዴት አይነት ስሜት ነው ስሜቱ እንዴት ነው ነፍሰ ጡር ላይ ጎራዴ እንዴት ይደረጋል እኔ ከዚህ በላይ ህፃናቶች እኮ ዛሬ አሞብኝ ነበር እሷ ወርቃ ራሷን እየሳተች ነው የለ አርጋቸው ባለቤት ነው ገብታችሁ ባዶ ወድመዋል መሬት ላይ ነው ምንተኛው ውሃ እንኳን ማጠጣቸው ብርጭቆ ምንም ነገር የለኝም ቤቱን እንኳን ሽጬ የሆነ ነገር አድርገ ምንም ነገር እንደዚህ ያለው ባዶ ነው የቀረሁት እናንተ ፍረዱኝ የሃይማኖት አባቶች ፍረዱኝ ወንድሞቼ ፍረዱኝ መወዳትን ባለቤቴን አጠዋት እችት ባለቤቴ ሜሮን ተስፋዬ ትባላለች እናንተ ፍረዱኝ ነብሰና ሌሊት እዚህ ላይ ነው የጣሏ ሶስት ሳሌ በቅስቃሴ እናንተ ፍረዱኝ በቃኝ ልጆቹ ፊት ሆነ የምትናገር ልጆቹን እያበረታ ግን አይደለም በቃ ይብቃ ልጆቹን ምን እያረካቸው በቃ ምን አትርሱን በጸሎታችሁ አስቡን አትርሱን ባካችሁ ለዓለም ድምጻችን እንዲሰማ አድርጉልን እኛ ብቻ አይደለም ለኛም ለሌሎቹ ሁሉ ቆይ ብዙ ችግር እየደረሰብን ነው ምንም ሊቆምልን አልቻለም የህግ የበላይነትም ሊረጋገጥልን አልቻለም